በአደገኝነቱ እና በሚያስከትለው ዳሜጅ በ15ኛነት የተቀመጠው አርፒጂ ሲሆን ይሄ አርፒጂ የሚባለው መሳሪያ ሚሳኤል ሮኬቶችን የሚሸከም እና ተሻችንን በመጠቀም የምንተኩሰው የጦር መሳሪያ አይነት ነው። አብዛኞቹ አርፒጂዎች በግለሰብ ወይም ወታደሩ በቀላሉ የሚያዙና እንደ አሪፍ ጸረ ታንክ ዌፐንም የሚያገለግሉ ሲሆኑ በአጠቃቀም ቀላልነቱ በሚያስወጣው ዋጋ ዝቅተኝነትና በከፍተኛ ቅልጥፍናና ፍጥነቱ አስፈሪነትንና ዝናን አትርፏል። ይህንን መሳሪያ በተጠቀሙበት ቦታ ባስከተለው ጉዳትና ጥፋት 15ኛ ደረጃን የያዘ ሲሆን ከቀን ወደ ቀንም እየተሻሻለ የመጣ መሳሪያ አይነት ነው። በዓለም ላይ ካሉት በጣም ኃይለኛ የጦር መሳሪያዎች ዝርዝር ውስጥ ኤስኤኤም 14ኛ ደረጃን ይዟል። ከምድር ወደ አየር ሚሳኤል ኤስኤኤም፣ ከመሬት ወደ አየር ሚሳኤል ጂቲኤኤም፣ እንዲሁም ከአየር ወደ አየር የሚወነጨፍ መሳሪያ ኤስኤጂደብሊው እና ሌሎች ሚሳኤሎችን ለማጥፋት ከመሬት ተነስቶ እንዲወነጨፍ ተደርጎ የተሰራ የሚሳኤል አይነት ነው። አውሮፕላን እና የጠላት የአየር እርምጃን ውጤታማነት ለመሻር ወይም ለመቀነስ የተነደፈ የጸረ አውሮፕላን አይነት መሳሪያ ነው። የሶቪየት ዩኒየን S-75 ዲቪና በብዛት የተሰራው ከዚሁ ኤስኤኤም ከሚባለው መሳሪያ ሲሆን ይህ ኤስኤኤም የሚባለው ዌፐን በአይምሪነቱ እና በውጤታማነቱ 14ኛ ደረጃ ሊይዝ ችሏል። በ13ኛነት የተቀመጠው ደግሞ የአሜሪካ ቱርቦሻፍት ሄሊኮፕተር ሲሆን በሌላ ስሙም ቦይንግ AH-64 አፓች ሄሊኮፕተር በመባል ይታወቃል። ይሄ ቦይንግ AH-64 ሄሊኮፕተር ሁለት የሚሆን ኮክፒት ያለው ሲሆን ታርጌት ለማድረግ ብዙ ሴንሰሮችን የተገጠሙለት እና በማታም ጥርት ያለ እይታ እንዲኖረው ናይት ቪዥን የተገጠመለት ነው። ባለ 30 ሚሜ AM-230 ሰንሰለት ሽጉጥ፣ AGM-114 ሄልፋየር ሚሳኤሎች እና በተጨማሪም ሃይድራ 70 የሮኬት ፓዶች የታጠቀ ሲሆን ይሄም በዓለም ላይ እጅግ ተፈሪ እንዲሆን አድርጎታል። F-35 መብረቅ ባለ አንድ ሞተር ባለ ብዙ ሚና ፊፍዝ ጀነሬሽን ተዋጊ ጀት ሲሆን በአየር ክልል በየብስና በባህር ላይም የበላይነት እንዲኖረው ተደርጎ የተሰራ ነው። ይሄ F-35 መብረቅ በጆይንት ስትራይክ ፋይተር ፕሮግራም ውድድር ካሸነፈው የሙከራ X-35 አውሮፕላን የመነጨ ሲሆን በአቀበትና በቁልቁለት ላይም በቀላሉ እንዲያርፍና እንዲነሳ ተደርጎ የተሰራ ነው። በከፍተኛ ሁኔታም ኢንቪዚብል ተደርጎ የተሰራ ሲሆን ይህም ለብዙ የስለላ ስራዎች ተመራጭ አድርጎታል። የአውሮፕላን ተሸካሚ መርከቦች። የአውሮፕላን ተሸካሚ መርከቦች በዓለም ላይ ካሉ በጣም ኃይለኛ የጦር መሳሪያዎች ውስጥ 11ኛ ደረጃን ይዛሉ። እነዚህ መርከቦች ከአውሮፕላን በተጨማሪ ከባድና አደገኛ ሚሳኤሎችንም የተሸከሙ ናቸው። ሚሳኤሎች ቀዳሚዎቹና ትልቁ የአውሮፕላንና መሳሪያዎች ተሸካሚ ሲሆኑ ስራቸውንም በ1975 ጁላይ 7 ጀምሯል። በዛው አመትም በጣም ቀልጣፋና ፈጣኑ የአውሮፕላን ተሸካሚ በመሆን የባተል ኢን ሽልማትን ተቀብሏል። የኪሚራ ቫይረስ ባዮዌፐኖች። የኪሚራ ቫይረስ ባዮዌፐኖች በዓለም የዌፐን ደረጃ 10ኛ ደረጃን ይዛሉ። እነዚህ ኪሚራ ቫይረሶች አዲስ የተዳቀሉ ረቂቅ ተዋሲያን ማለትም ከሁለት ወይም ከዚያ በላይ የሆኑ ኒውክሊክ አሲድ ቁርጥራጮችን በመቀላቀል የተፈጠሩ ሲሆን እያንዳንዳቸው ቢያንስ ሁለት ቁርጥራጮች ለመባዛት አስፈላጊ የሆኑ ጂኖችን ይዛሉ። ሁለት በሽታ አምጪ ቫይረሶች በማጣመር የአዲሱን ቫይረስ ገዳይነት ይጨምራል። ለዚህም ነው ኪሚሪክ ቫይረሶች እንደ ዌፐን ጥቅም ላይ ሊውሉ የቻሉት። ኢንዲያን አግኒ ሚሳኤልስ። የህንድ አግኒ ሚሳኤሎች በዓለም ላይ ካሉ በጣም ኃይለኛ መሳሪያዎች ዝርዝር ውስጥ 9ኛ ደረጃ ላይ ተቀምጧል። እነዚህ ሚሳኤሎች ከመካከለኛ እስከ አህጉር አቋራጭ መምዘግዘግ የሚችሉ ባሊስቲክ ሚሳኤሎች ሲሆኑ እኚህ አግኒ ሚሳኤሎች ረጅም መንገድ መጓዝ የሚችሉ እና አንድ ትንሽ ከተማን በደቂቃ ውስጥ አመድ የማድረግ አቅሙም አላቸው። በዚህ ምክንያት 9ኛ ደረጃን ሊይዙ ችለዋል።